እንደምሰነበታችሁ የተከበራችሁ ተመልካቾቻችን የዛሬውን የካስማ ፕሮግራም ጀምረናል። ባለፉት ሳምንታት በተለያዩ ምክንያቶች በቀጥታ ፕሮግራሙ ሳናቀርብላችሁ በመቅረታችን ይቅርታን ጠይቃለን። የዛሬው የካስማ ፕሮግራም በኢፌድሪ ህገ መንግስት አንቀጽ 104 ላይ የተደነገገው ህገ መንግስትን ስለማሻሻል የሚመለከት ይሆናል። መነሻም እናደርገው ደግሞ አንቀጽ 47 ይሆናል። በአንቀጽ 47 ስር የተደነገጉት ወይም የተደነገጉት ንሳሳብ ክልሎችን ይመለከታል። ዘጠኙንም ክልሎች የሚመለከት ሲሆን የነን ህገ መንግስት ለማሻሻል ደግሞ መነሻ አድርገን ወደ አንቀጽ 104 እንሄዳለን። ለዚህም ደግሞ እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ጥናት ኮሌጅ የህግ መምህር የሆኑት የዘውትር ተባባሪያችን አቶ ዳንኤል አረጋዊ ናቸው። በእያላችሁበት ሆናችሁ አቶ ሙልጌታ አረጋዊ ናቸው። በእያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ እየጋበዝን በ0115512080 በመደወል ወይም በ800 አጭር የጽሁፍ መልእክት ጥያቄዎቻችሁንም አስተያየቶቻችሁንም ልታደርሱን ትችላላችሁ። መልካም ቆይታ እንመኛለን። አቶ ሙልጌታ እንደምሰነበቱ? ሰላም። ውይይታችን ጀምር። ሞክሼ ስላለ ነው እንግዲህ በእርሶ ወንድም ነው የጀመርኩት። ዳንኤል አረጋዊም እንደዚህ ተባባሪ ስለሆኑ ነው ሙልጌታ ብዬ መጥራት ሲገባኝ ማለት ነው። እስኪ ውይይታችንን ጀምር። አንቀጽ 47 ላይ መነሻ አድርገን ወደ 104 እንሄዳለን። አንቀጽ 104 ስለ ህገ መንግስት ማሻሻያ ሀሳብ የማመንጨት ጉዳይ ይመለከታል። ከሱ በፊት እስኪ 47 ስር የፌዴራል መንግስት አባላትን ይመለከታል። እነዚህን ክልሎች መነሻ አድርገን ወደ 104 የምንሄደው እና እስኪ የህገ መንግስቱን የማሻሻል ጉዳይ በእነዚህ ክልሎች እይታ እንዴት ነው የሚለውን መነሻ እናድርገው። እስኪ አሁን 47 ያው ከዚህ በፊትም እንደተነጋገርንበት የክልሎች ዝርዝር ያወራል። ከዛም ቀጥሎ ክልሎች ብሔር ብሔረሰቦች ህዝቦችን ያካተቱ መሆናቸውን ያሳያል። ከዛም የክልልነት በክልል ውስጥ የሚኖሩ ዞኖች ወይም ብሔር ብሔረሰቦች ህዝቦች ክልል መሆን ሲፈልጉ መከተል የሚገባቸውን ስነ ስርዓት ያሳያል። ይህ ነው እንግዲህ 47 የነበረው። በዚህ መሰረት አሁን ሲዳማ ያው ክልል ሆነዋል ማለት ነው። የምርጫ ቦርድ የመጨረሻው እንግዲህ መዝገቡና የሪፐብሊኩ አባል የመሆኑ ጉዳይ ነው በሂደት የምንጠብቀው ይሆናልና በአንቀጽ 47 ንዑስ አንቀጽ 3 ስር የተደነገገው ክልል የመመስረቱ ጥያቄ የመጨረሻውን ውሳኔ አግኝቶ ክልል የመሰረተው ደግሞ አዲሱ የሪፐብሊኩ አባል ይሆናልና እነዚህ ነገሮች ሳይሻሻሉ፣ ህገ መንግስት ሳይሻሻል ቀጥታ የሪፐብሊኩ አባል የመሆኑ ጉዳይ እንዴት ነው? እስኪ እንየው። እወል እንግዲህ የተለያየ ሀሳብ ሊኖር ይችላል በዚህ ጥያቄ ላይ። ስለዚህ የኔ የራሴን ሀሳብ ነው የምሰጥ። በ47 መሰረት 47 ራሱ በእኔ ጭንቅላት የተሟላ አንቀጽ ነው ብዬ ነው የማስበው። ምክንያቱም አሁን ያሉት ህገ መንግስቱ ሲጻፍ የነበሩት ማለት ነው 9 ክልሎች ናቸው። ግን ራሱ ይሄ አንቀጽ 9 ክልሎች ሆኖ እንደማይኖሩ ያሳያል። ምክንያቱም ክልሎች ውስጥ ያሉት ብሔር ብሔረሰቦች ህዝቦች ከፈለጉ መንግስት መሆን ይችላሉ ይላል። ስለዚህ 9 ብለን ጀመርን እንጂ በሂደት ከ9 በላይ ሊሆን እንደሚችሉ የታወቀ ነው። ኦልሬዲ ታውቋል። አመላካች ነገሮች ስላሉ አሉ እና በህግ ዓለም ውስጥ ስትማር ኦፕሬሽን ኦፍ ዘ ሎው የሚባል አለ። የሆነ ህግ ራሱ በራሱ ተፈጻሚ የሚሆንበት ነገር አለ እና 10፣ 11፣ 12 እያልክ እስከ ሄድክበት ሰዓት ድረስ አክቹዋሊ ኢን ፕሪንስፕል እያንዳንዱ ህዝብም ቢሆን ህዝብ ነኝ የሚል በአንቀጽ 39 በተሰጠው ትርጉም መሰረት እሱን ትርጉም ያሟላ ማንኛውም ወገን ክልል የመሆን መብት ስላለው በዚህ ህገ መንግስት የክልሎቹ ቁጥር በቋንቋችን ልክ ሊሆን ይችላል እና ክልል በተሰራ ቁጥር ህገ መንግስት አታሻሽልም። በአውቶማቲካሊ ምንድነው አክቹዋሊ ማመልከቻ ሳያቀርቡ በቀጥታ የፌዴሬሽኑ አባል ይሆናሉ፣ አባል ክልል ይሆናሉ ነው የሚለው 47 ንዑስ አንቀጽ 3 ስር የተደነገገው እንደዛ ነው። 39ን እርስዎም ስላነሱት እስኪ ወደ ኋላ ልምጣና የአንቀጽ 39ን የራስን እድል በራስ የመወሰን እስከ መገንጠል ድረስ የሚለውን ነገር ወስደን ከ47 ጋር አያይዘን እንየው እስኪ። አሁን አየ 39 ላይ የክልል አይሚን የብሔር ብሔረሰቦች ህዝቦች መብት ይናገራል። መጀመሪያ የመገንጠል መብት እንዳላቸው ማለት ራሳቸውን ራሳቸውን መብት እስከ መገንጠል መወሰን እንደሚችሉ ያለምንም ቅድመ ሁኔታ እና አሁን ከዛ በኋላ የሚቀጥለው ጥያቄ ብሔር ብሔረሰብ ህዝብ ምን ማለት ነው ነው። እሱ ደግሞ መጨረሻ ላይ 39 መጨረሻ ላይ 5 ላይ ደንግጎታል። ብሔር ብሔረሰብ ህዝብ ማለት ለዚህ ህገ መንግስት ሲባል ማሟላት የሚገባቸው 1-5 ነጥቦች እዛ ይዘረዝራል። ቋንቋ፣ ባህል፣ ጂኦግራፊ የተመሳሰለ
ጂኦግራፊክ ክልል ውስጥ የሚኖሩ አንድ አይነት የሆነ ስነ ልቦናዊ ምናምን ያላቸው አንድ አይነት የአይደንቲቲ ወይም የማንነት ተመሳሳይነት ያላቸው የሚል ዘረዝራቸው አንድ አራት አምስት መለኪያዎች አሉ። እሱ ይታይ እዚህ ጋር 39 ላይ ማስተዋል ያለብን ብሔር፣ ብሔረሰብ፣ ህዝብ አንድ አይነት ነው። ግን ደግሞ እንደዛ ነው ወይ? አሁን አንዳንዶቹ እንዳውም ሂስ ያቀርቡ ብሔርን፣ ብሔረሰብን፣ ህዝብን ብሎ ህገ መንግስቱ እንደዚህ መከፋፈል አልነበረበትም። ለምሳሌ የአሜሪካን መነሻ አድርጋሉ። በእንግሊዝኛ ዊ ዘ ፒፕልስ ኦፍ ዩናይትድ ስቴትስ ኦፍ አሜሪካ ነው እኛ ብለዋል። የአሜሪካ ህዝብ የቻይናን በተመሳሳይ ነው። መግቢያው ላይ እንደዛ ነው የሚለው። እንዳውም የዚህ ህገ መንግስት መግቢያው ላይ እኛ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ብሎ ነው የሚጀምረው። ስለዚህ ይሄ አብሮነትንም ይሸርሽራል የሚልም ሂስ ያቀርቡበታል፣ ክሪቲክ የሚያቀርቡ ይኖራሉ። እና እንዴት ነው ሴንሱን እንረዳው እና ወደዛ እንሄድ እስኪ። እውነት ነው ህገ መንግስቱ ቃል በቃል ከወሰድከው አሁን ብዙ ጊዜ እንደሚባለው አይነት ትርጉም ያስከትላል ብዬ እኔ አልጠብቅም። ምክንያቱም አንቀጽ 8 ላይ የህዝብ ሉዓላዊነት ነው የሚለው። የህዝብ ሉዓላዊነት ይልና ዋናው አርዕስቱ ወርዶ ግን ሉዓላዊነት በብሔሮች፣ ብሔረሰቦች፣ ህዝቦች ይገለጻል ይላል። አሁን የአንቀጽ ራሱ አንቀጽ 8 በደንብ ድራፍት የተደረገ አልመሰለኝም። ምክንያቱም አርዕስቱ ስታነበው የህዝብ ሉዓላዊነት ነው። ህዝብ የሚል እንደ ነጠላ ነው፣ ህዝቦች አይልም። ወርዶ ግን ንዑስ አንቀጾች ጋር ስትሄድ ግን ብሔር፣ ብሔረሰብ፣ ህዝቦች ይላል። ንዑስ አንቀጽ 8 ንዑስ አንቀጽ 2 ስታነበው፣ 3 ስታነበው፣ በተለይ 3 ስታነበው ሉዓላዊነቱ የሚገለጸው በተወካዮቹ በሚያደርጉት ዲሞክራሲያዊ ምርጫ ወይም ዲሞክራሲያዊ ተሳትፎ አማካኝነት ነው የሚለው። ስለዚህ ግለሰቦች ናቸው የሚወክሉት ማለት ነው። አሁን ለምሳሌ የተወካዮች ምክር ቤት ውሰድ። የተወካዮች ምክር ቤት የሚመረጡት በብሔር ብሔረሰቦች፣ ህዝቦች አይደለም፣ በግለሰብ ቮተርስ ነው። ግለሰብ በየኤሌክሽን ጣቢያ ሰዎች ተወካያቸውን ይመርጣሉ። ስለዚህ እነዚህ ተወካዮች ለእኔ ይሄ እኔ ትርጉም ነው ለእኔ እነዚህ ተወካዮች የብሔር ብሔረሰቦች ተወካዮች አይደሉም፣ የግለሰብ ኢትዮጵያውያን ተወካዮች ናቸው። ግለሰቦች በራሳቸው የመምረጥ መብት የተጠቀሙበት። ስትመርጥ ኢንዲቪጁዋሊ ነው የምትመርጠው። ቮት ስታደረግ እክል ያመርጣለሁ፣ ኢህአዴግን እመርጣለሁ ወይም መድረክን እመርጣለሁ ስትል በግል ነው የምትመርጠው። ተሰባስበ ተማክረ እንደ ክልል እንደ ብሔር አይደለም የምትመርጠው። ስለዚህ የተወካዮች ምክር ቤት የማን ወኪል ነው? የመራጮች ወኪል። መራጮች ደግሞ ግለሰብ ኢትዮጵያውያን ናቸው። በዛ ሴንሱ ሉዓላዊነቱ የእነዚህ ግለሰብ ኢትዮጵያውያን ሉዓላዊነት ነው ብዬ እከራከራለሁ። በ8 ንዑስ አንቀጽ 3 መሰረት ግን እንዳልከው መግቢያውም 8:1 ላይም ምንድን ነው የሚለው? ሉዓላዊነት የማን ነው ይላል? የብሔር ብሔረሰቦች ህዝቦች ይላል። እና ቲዮሪው እሱ ነው፣ የብሔር ብሔረሰቦች ህዝቦች ሉዓላዊነት ነው ህገ መንግስት ያረጋገጠ። ያ ህገ መንግስት ያ ሉዓላዊነት ግን እንዴት ነው የሚገለጸው? ይህ ሱፕሪም ፓወር የመጨረሻ ህግ የማውጣት ስልጣን ማን እጅ ነው ያለው ስትል የተወካዮች ምክር ቤት ነው። የተወካዮች ምክር ቤት አባላት ደግሞ በግለሰብ ነው የሚመረጡት፣ ልክ እንደ ሌሎች። ሌላ ቀርቶ የፌዴሬሽን ምክር ቤት አባላት እንኳን በክልል መማክርት ሊመረጡ ይችላሉ፣ ህዝብ በቀጥታ ሳይሳተፍ። እና እያንዳንዱ ክልል ውስጥ ያሉ መማክርቶች የፌዴሬሽን ምክር ቤት አባላትን መርጠው የመላክ ስልጣን አላቸው። አሁንም ቢሆን የክልሎቹ መማክርት የክልል ካውንስል አባላት የሚመረጡት እንደገና በግለሰቡ ነው፣ ግለሰብ በሰጠው ቮት ነው። ስለዚህ እነሱ የክልሉ ነዋሪዎች ተወካይ ሆነው እንደገና ለሃውስ ኦፍ ዘ ፌዴሬሽን ለፌዴሬሽን ምክር ቤቱ ተወካይ መላክ ይችላሉ። ስለዚህ አሁንም በግሩፕ አይደለም እየተወሰነ ያለው፣ በግለሰቦች ነው አደ ኤንድ ኦፍ ዘ ዴይ እየተወሰነ ያለው። ሶ በዛ ሴንሱ የዜጎች የበላይነት አለ ወይም የዜጎች ሉዓላዊነት ነው በተግባር እየተገለጸ ያለው። የጽንሰ ሀሳብ ትንታኔ ላይ ነው የምንነጋገረው እና ዋናው አሁን የመግቢያው ላይ የምናገኘው እኛ የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች ነው የሚለው። 8ም ላይ ይሄንን ነው፣ 39ም ላይ ብሔሮች፣ ብሔረሰቦች፣ ህዝቦች የራስን እድል በራስ የመወሰን እስከ መገንጠል ድረስ ብሎ ነው። ህገ መንግስቱ ደግሞ በጣም ዲሞክራሲ የዳበረ ባህል አላቸው የሚባሉ ሀገራት ከነ አሜሪካ ከነ ካናዳ ሁሉ ነው የተወሰደ የሚባለው እና የምዕራባውያን ልምድ የተቀመረበት ነው የሚባለው እና ብዙ ጊዜ ስንሰማ የነበረው የአሜሪካን እንኳ ብንወስድ የአሜሪካ ህዝብ ብሎ ነው የግለሰቦቹ ስብስብ ነው ወደ ህዝብ የመጣውና ህገ መንግስቱ በዛ አይደለም የተቀረጸው። የመከፋፈል ወይም ቃላትን በፈለገውና በተለያየ መንገድ የመጠቀም
አዝማሚያ የታይበታል ነው የሚለውና ለምሳሌ አሁን አሜሪካን ብንወስድ ወደ ካሊፎርኒያ አካባቢ ብንሄድ በጣም ብዙ ላቲኖስ እና ሂስፓኒክስ የሚገኙበት ነው። በትንሹ ከሁለት አመት በፊት የነበረው ወደ 14 ሚሊዮን ላቲኖስ እና ሂስፓኒክስ አሉበት። ግን የዜግነት መብት ያልተሰጣቸዋል። እሱ ብቻ አይደለም የዜግነት መብት የሚሰጣቸው አሜሪካውያን የመምረጥ የመመረጥ መብትም ያላቸው በጣም ብዙ በብሔር ደረጃ ሊገለጹ የሚችሉ አሉና ነጮች ብቻ አይደሉም። እዚህ ጋር ግን ይሄ ለምንድን ነው የመጣው የሚለው ነው። አቀራራቢ አይደለም ይላሉ። እንደ ፍልስፍና ነው። ለምሳሌ አሁን እንደ ምሳሌ አርገን ብንወስድ አሁን የሲዳማ ሪፈረንደም አይተናል። የሲዳማ ሪፈረንደም ውስጥ የተሳተፈው ማን ነው? እዛ ሪፈረንደም ለመሳተፍ ሲዳምኛ የሚናገር ብቻ ነው የተሳተፈው ወይስ ሲዳምኛ የማይናገር ሲዳማ የሚባል ጂኦግራፊክ ክልል ውስጥ ያለ ለምሳሌ አዋሳ የሚኖሩ ሰዎች ተሳትፈዋል? ሲዳማ ባይሆኑ የሚሳተፉ ይመስለኛል። እኔም እንደተደረገ አላውቅም። ኦፍኮርስ ግን ነዋሪነት ማተር የሚያደርግ ይመስለኛል። በኢትዮጵያ ሕግ የምትኖርበት ቦታ የተወሰነ ጊዜ ከኖርክ የመምረጥ መብት የተረጋገጠ ነው። ስለዚህ አሁንም በግለሰብ ነው የሚገለጸው። ያ ስቴት ፎርሜሽን እንኳን ምንድን ነው አዲስ ክልል እንኳን ለመፍጠር ሪፈረንደም ሲካሄድ ሰው በግለሰብነቱ ነው ቮት የሚያደርገው አሁንም። እና አንተ ሲዳማ መሆንህን አረጋግጥ መጀመሪያ የሚባል አይመስለኝም። እንደዛ የሚባል ከሆነ በእርግጥ የብሔር ብሔረሰቦች ህዝቦች በቀጥታ ማለት ነው የግድ የአይደንቲቲ ጥያቄ ስለሚያስነሳ አንተ ሲዳማ ካልሆንክ እዚህ ሪፈረንደም ውስጥ መሳተፍ አትችልም የምትባል ከሆነ በእርግጥ የለየለት የአይደንቲቲ ኢሹ ነው ያነሳው። ግን እንደዛ አይመስለኝም። ለምሳሌ ሲዳማ ያልሆነ ማለት የደቡብ ህዝብ ያልሆነ አዋሳ ውስጥ ለብዙ ጊዜ ከኖረ መምረጥ የሚችል ነው የሚመስለኝ። በዛ ሴንሱ አሁንም ግለሰብ ነው እየመረጠ ያለው ማለት ነው። ለምንድን ነው እንደዚህ የፈለግ ነው? ይሄ ፍልስፍና ልዩነት ነው። መርጠን ነው ኢህአዴጎች መርጠው ነው ኢህአዴጎች የኢትዮጵያ ዋናው የቅራኔ መሰረት የብሔር ቅራኔ ነው ከሚል ፍልስፍና የተነሱ ነው የሚመስለኝ። እነዚህ ነው ሲናገሩ ምንሰማ የግለሰቦች ሳይሆን ብሔሮች እኩል ከሆኑ አክቹዋሊ በእኩልነት ላይ የተገነባ አንድነት ነው መጀመሪያ የተባለው ይሄ ህገ መንግስት ሲጻፍ። ሰው የብሔር ድርጅቶች በጣም በዝተው ይታገሉ ስለነበረ ከግለሰብ ወይም ከመደብ ልዩነት የብሔር ልዩነቱ በጣም ጎልቶ ስለወጣ እሱ ችግር አድሬስ ካደረግ ነው ሌላውን ችግር አድሬስ ማድረግ እንችላለን ከሚል ፍልስፍና ተነስተው የግሩፕ ራይት ወይም የወል መብት የሚባለው በቅድሚያ ማየት ብንችል ሌላውን የግል መብት ወይም የግለሰብ መብት ማስተናገድ ይቻላል በሚል ነው። ለዚህም ነው ህገ መንግስቱ ሁለቱንም ለማካተት የሞከረው። እንግዲህ አን ህጎች ደግሞ በግፍልስፍና አንድ ህግ ሲወጣ ወይም ሲጸድቅ ወደፊት ሊፈጠሩና ሊከሰቱ የሚችሉ ነገሮችንም ገምቶ ነው፣ ተገማችነታቸውን አይቶ ነው፣ አካታችነቱንም ወደፊትም እነዚህ ነገሮች ሊመጡ ይችላሉ ብሎ የመተንበይ አቅምም አለው ነው። እነዚህን ነገሮች ስፈቷል ወይ ነው ህገ መንግስቱ። አሁን የመደብ ትግልም ይኖር የብሔር ትግልም ይኖር የብሔር ጥያቄም ይሁን የመደብ ጥያቄ በወቅቱ እንግዲህ ህገ መንግስቱ ይህን ታሳቢ አድርጎ ያስቀመጣቸው ነገሮች ችግሮቹን ፈተዋል ወይ የሚለውን ነገር እኔ ወስኪ እንግዲህ። ምክንያቱም ህገ መንግስት ያው ሊቪንግ ዶክመንት ነው የሚሉት የህግ አንዱ እሱ ነው ምሁራን። እና አሁንም እንዳመለካከትህ ነው። ግን እኔ የምለው ይሄ ህገ መንግስት የጻፉት ኢህአዴጎች ናቸው? ኢህአዴጎች ራሳቸው ይህን ህገ መንግስት አሁን ቻለንጅ እያደረጉት ነው ራሳቸው የህገ መንግስት ችግር አለበት ብለው በአደባባይ እየተናገሩ ነው። ስለዚህ ጸሐፊው እንኳን ራሱ ፈጣሪው ችግር እንዳለበትና መስተካከል እንዳለበት እየተነገረ ነው። ስለዚህ ችግር ያለበት መሆኑ የህገ መንግስት ግልጽ ነው። እኔም በግሌ ችግር አለበት ብዬ አስባለሁ። ግን ይሄ ህገ መንግስት ዝም ብለህ የምትጥለውም አይደለም። ችግሩ ማስተካከል የምትችለው አይነት ነው። በቀላሉ ሊስተካከል የሚችል ህገ መንግስት ነው። ይህ ነው የአሜሪካ ህገ መንግስት ገና ራቲፋይ ከመደረጉ ገና ከመጽደቁ በፊት 10 ማሻሻያ ተጨምሮለታል። ገና ከመታወጁ በፊት ይሄ ከታወጀ 24 ዓመት ሆኖታል። አንድም ቀን ተሻሽሎ አያውቅም። ስለዚህ አሁን እዚህ ጋር በአንድ ማሻሻያ ሁሉ አድሬስ የምታደርጋቸው ችግሮች ሊሆኑ ይችላሉ። ያን ያህል የሚያጣል አይደለም። ችግሩ ምንድን ነው? ፍልስፍናህ ነው። ለምሳሌ ብሔር ብሔረሰብ ህዝብ የሚል ቃል መስማት የማይፈልግ ሰው ሊኖር ይችላል። ገብቶሃል? ይሄ ነው ችግር እየፈጠረብን ያለው። ይሄ በብሔር መደራጀቱ ልክ አይደለም እና የሆነ ነገር እናርግ፣ አትሊስት ባላንስ ለማድረግ ሞክር። የብሔር ብቻ ሳይሆን የግለሰቡም ኢንትረስት ማስተናገድ የሚችል አይነት የህግ ማዕቀፍ እንፍጠር ብሎ የሚከራከር አለ። የለም ይሄ ነገር እንዳይነካብኝ፣ ቢነካም መሰረቱ ሳይናጋ
ይህ ነው ብሔር ብሔረሰብ የሚለው የህገ መንግስቱ አይደንቲቲ ነው ማለት ይቻላል። በአሁኑ ሰዓት ፌዴሬሽን መሆኑ ፌዴራሊዝም የህገ መንግስቱ አይደንቲቲ ሊሆን ይችላል። ሰው ይሄ መታወቂያው እንዲቀየር ማይፈልጉ ሰዎች ሊኖሩ ይችላሉ። ግን ሁሉም የሚስማማበት የሚመስለኝ በአሁኑ ሰዓት ይሄ ህገ መንግስት መታየት እንደገና መታየት እንዳለበት ግን እዛ ላይ ነው እንዳይታይ የሚሉ ህዝቦች የሚሉ ወገኖች በተለይ ፖለቲከኞች አሁን ሀሳባቸውን እየቀየሩ አይ ማሻሻያ የሚያስፈልግም ከሆነ በስነ ስርዓቱ እናሻሽለው ወደሚል የተቀራረ አሁን ጥሩ ነው አይ ቲንክ መደማመጥ የጀመረ ይመስለኛል። አሁን አርሶ ባሉት ካሉት ልነሳ እስኪ አሁን ህገ መንግስቱ ችግር አለበት የሚሉ ወገኖች አሉ። አሁን ችግር የለበትም ህገ መንግስቱ እንዳይነካ የሚሉ ወገኖችም ስላሉ ነው እና በጣም ጽንፍ ይወጣል ይሄ ህገ መንግስት አያስፈልግም የሚሉም ይኖራሉ። በዛ ጠርዝ ሌላው ደግሞ አይ ህገ መንግስቱ መነካት የለበትም የሚሉም አሉ። ግን መሀል ላይ ሊያቀራርብ የሚችል ይሄን ህገ መንግስት ወደ ተግባር መቀየር እያለም መሻሻል ያለባቸው ነገሮች እንዲሻሻሉ ሊያደርጉ የሚችሉ ምቹ ሁኔታዎች ለመፍጠር ወደ መሀል የመምጣቱ ዝንባሌ ሳለ ወይ በአንድ በኩል ችግር አለበት የሚለው ወገን እንዳለ ሆኖ የሚሻሻል ክፍል አለው፣ ሌሎቹ ደግሞ መነካት የለበትም የሚሉም አሉ። እስኪ እንያቸው ሁለቱንም። አሁን እየመጡ ነው። ለምሳሌ ፕሮስፐሪቲ ፓርቲ የብልጽግና ፓርቲ የምትለው አሁን እኔ ፕሮግራምን ሳየው ሁለቱንም ነገር ማድረግ እንችላለን ነው። በልዩነታችን ላይ ስንሰራ ቆይተናል። እሱ ግን ችግር ፈጥሮብናል። ስለዚህ ልዩነት እንዳለን አምነን ግን ደግሞ የሚያመሳስለን ነገር አለ። ስለዚህ የሚያመሳስለን ላይም መስራት ይገባናል እና ልዩነታችንን አድሬስ የምናደርግበት መንገድ ኮምፕሊትሊ አንድነታችንን የረሳ ስለሆነ በዳይቨርሲቲ እና በዩኒቲ ያለው ኤክስትሪም ነገር ሁለቱም ኤክስትሪሞች ዝም ብሎ ተወጣጥረው ከሚቀመጡ ሁለቱ ባላንስ በሚያደርግ ነው። ሁለቱ ሊኖረን ይችላል። አንዱ መምረጥ ያለብንም ባይ ዘ ወይ ባይነሪ መሆን ያለበት መምረጥ ያለብን እኔም እንደዛ ነው ማስበው። ምንድን አንዱን ብቻ መያዝ አለብን? መጀመሪያ ሪል አይደለም እውነት አይደለም። እኔ ትግሬ ብቻ አይደለሁ። እኔ ሙልጌታም ነኝ፣ እኔ ሎየር ነኝ፣ ጠበቃ ነኝ፣ እኔ አስተማሪ ነኝ፣ እኔ ስፖርተኛ ልሆን እችላለሁ፣ እኔ ሙዚቃ ሊያምረኝ ይችላል፣ ሙዚቀኛ ልሆን እችላለሁ፣ ጸሐፊ ልሆን እችላለሁ፣ እኔ ኢትዮጵያዊ ነኝ፣ እኔ አሜሪካዊ ሴት ልወድ እችላለሁ፣ እኔ የአሜሪካዊ ልጅ ሊኖረኝ ይችላል። ማአት ነገር ነኝ ብለህ ህይወት ማለት ጊዜ ነው እና ጊዜን የምታጠፋበት ነገር ሁሉ ነህ። አንተ አሁን ጋዜጠኛ ነህ፣ ጋዜጠኝነትህን ትተህ ትግሬና አማራ ነህ ብቻ ስትባል አልፈልግም እንዴ ጋዜጠኛም ነኝ አክቹዋሊ ለጋዜጠኝነት ስል ህይወቴ ሁላ ልሰጥ እችላለሁ ልትል እችላለሁ። እና አይደንቲቲ ነሰርሊ በብሔር ብቻ አይደለም መገለጽ ያለ ብዙ ማልቲፕል አይደንቲቲስ ሊኖረን ይችላል። እሱ ግምት ስታስገባ ሁሉንም የሚያካትትል ለምንድን ነው እኔ ትግሬና ኢትዮጵያ የማልሆነው በአንድ ጊዜ አንዱ ሳይቀድም ሁለቱም ሳይመልታኔስሊ ለምን አልሆነም? ሁሉንም አንድ ላይ ሁሉም አንድ ላይ መሆን ይቻላል። አክቹዋሊ ህይወታችን እኮ እንደዛ እኮ ነው። አብረን ኢትዮጵያ ውስጥ ካለን ድረስ ለምንድን ነው እኔ ሶደሬ ሄጄ መዝናናት እፈልጋለሁ? ምን ማለት ነው? ጥሩ። እስኪ ላቋርጦት ይቅርታ፣ ደዋይ መስመር ላይ ያለው ሄሎ፣ ደዋያችን ማልበል እንተዋወቅ። ጌዲዮን ከወላይታ ይቀጥሉ። እሺ አቶ ጌዲዮን፣ በደቡብ ክልል ውስጥ ማለት ነው አሁን ላይ ከሲዳማ በኋላ በብሔር ለመደራጀት ወይም በራሳቸው ስያሜ ክልል ለመመስረት የሚፈልጉ ዞኖች አሉ። ኦልሬዲ ጥያቄያቸውን ለዞኑ ምክር ቤት አቅርበው የዞኑ ምክር ቤት ጥያቄውን አጽድቆ ወደ ክልል ልኳል። ክልል ደግሞ ይህንን ጥያቄ ምንም ሳያየው ወይ አይቶ ዝም ብሎም ይሆናል ምንም የተመለሰ ምላሽ የለም። ወላይታን ጨምሮ የተወሰኑ ዞኖች በዚህ ታህሳስ 10 ላይ ክልል ለማወጅ ተዘጋጅተዋል ማለት ይቻላል ኦልሬዲ። እና መንግስት እየሰጠ ያለው ምንም ምላሽ የለም። ኦፊሻሊ ጋይድ ማፕ ብኖርና ከዚህ እንደዚህ ትሄዳላችሁ፣ ከዚህ ወደዚህ ነው የሚያስኬዳችሁ፣ በዚህ በዚህ ጊዜ ክልል ታገኛላችሁ ኦር አታገኙ፣ ምርጫ ቦርድ ህዝበ ውሳኔ በዚህ በዚህ ጊዜ ያደራጃል ኦር አያደራጀ፣ ምንም ወጥ የሆነ አንድም ነገር ያልተገለጸበት። የመከላከያ ሰራዊት ግን ዞኖች እና ወረዳዎች ላይ አንጃቦ ህዝቡ በጣም ፍርሃትና ስጋት ውስጥ ነው ያለው። እስኪ ወደ አነሳነው ነጥብ ቢመጡልን፣ ምክንያቱም መነጋገሪያችን ማን ነው ዋና የዛሬው ጉዳያችን ህገ መንግስት ለማሻሻል ስለሆነ እግረ መንገድ ወደዚህኛው ጥያቄ ቢመጡልን ብዬ ነው ከይቅርታ ጋር።
ኦፍ ኮርስ አልወጣውም። ህገ መንግስቱ መሻሻልም ካለበት ቀድሚያ ጫፍ የወጡ የህዝቡ ጥያቄዎች አሉ። እነኚህ ጥያቄዎች ባልተመለሱበት መንገድ አሁን በለውጡ ውስጥ ያሉ ሰዎች ሊሆኑ ይችላሉ፣ ከለውጡ ውጪም ያሉት በእነሱ ፍላጎት ሳይሆን ህዝቡ የሚለውን ነገር ለአንዴ ማዳመጥ አለበት መንግስት። የሽግግር ሰዓት ነው። መንግስት እንደ አዲስ እየተዋቀረ ነው ያለው። ቀድሞ ግን የህገ መንግስት ማሻሻያ ከመድረጉ በፊት ኦፍ ኮርስ አሁን ህዝብ ውሳኔ ለተካሄደባቸው ዞኖች ጭምር ህገ መንግስት ማሻሻያ የግድ ነው። ያው የሽግግር ጊዜ ነው ስላሉ ነው እንግዲህ አሁን ትናንትም ዛሬም ኢህአዲግ ስለሆነ ሀገሪቷን እየመራለው አዲስ መንግስት ባይመጣም ያው ኢህአዲግ ራሱን በራሱ ነው ያደሰው እንበልና ይቀጥሉ። እሺ እኔ ማቆም እንግዲህ ብልጽግና ነው። ያው ብልጽግና አውጆል ራሱንና ይሄ ሌላ ዲቤት ሆኖ ሳለ ያው እሱም ምርጫ ቦርድ እኮ ገና እውቅና አልሰጠውም። ገና ፕሮሰስ ላይ ሂደት ላይ ነው ያለው አይደል? አይ እንኳን ደስ አላችሁ ስለተባልን እንግዲህ ደስ ብሎናል። በጣም ጥሩ። እሺ ቀጥሉ። እሺ ወደ ጥያቄው ቢያጠቃልሉ ሌላም እድሉን እንዲያገኝ እና ባንዴ የህዝቡ ጥያቄ ከተመለሰ በኋላ ማሻሻያ መደረግ አለበት። ምንም ጥያቄ የለውም መደረግ አለበት። ጥሩ። ግን ቅድሚያ ጥያቄዎች ሊመለሱ ይገባል። ከዛ በኋላ መንግስት በአንዴ ነው ወደዚህ ጉዳይ መግባት ያለበት እና ምሁራንን ሰብስቦ ከነሱ ሀሳብ መውሰድ ነው። በጣም አይነር ነገር ነው። የህግ ባለሙያ ነኝ። ይህንን ነገር ብዙ በጣም እንደዚህ የሚያከራክር ነገር አይደለም። በጣም ጥሩ። ከሲዳማ ሪፈረንደምም ልምድ መውሰድ ይቻላል እና እሱንም ታሳቢ ቢያደርጉልን ብዬ ነው። እንሰነባበት አቶ ጌዲዮን። ይቻላል ይቻላል። አመሰግናለሁ። በጣም ጥሩ። እናመሰግናለን ስለደወሉልን። መልሱንም አስተያየቱንም ይከታተሉ። እዚህ ወደ ውይይታችን እንመለስና አሁን ያነሱት ጥያቄ አለ። የዞን የመሆን ክልል የመሆን ጥያቄ ቀርቧል ነው። እሱን ደግሞ ምርጫ ቦርድ በምን ያህል ጊዜ ውስጥ ቀርቦለት በምን ያህል ጊዜ ህዝበ ውሳኔ ለማካሄድ እሱን ለምርጫ ቦርድ እንተውና ወደ ቤታችን መለስ። ህገ መንግስቱን እንግዲህ የማሻሻሉ ጉዳይ ነው። አሁን ህገ መንግስቱ ተሻሽሎ ሳይሻሻልም ክልል የመሆኑ ጉዳይ ብዙም ለጥያቄ የሚቀርብ ነገር አይደለም እና በህዝበ ውሳኔ የሚፈታ ስለሆነ ሪፈረንደም ነው የሚፈታው እሱን። አሁን የህገ መንግስቱ የመሻሻል ጉዳይ አንዳንዶቹ ለይሄ ነገር ለክርክርም ለውይይትም መቅረብ የለበትም፣ አይ መሻሻል አለበት ደግሞ የሚሉ አሉ። ይህንን ወደ መሀል እናምጣው እና እስኪ እናስታርቅ የሚለው ነገር ነው። ቅድምም ስናወራኝ ነበር። አሁን ግዛቸው፣ አሁን እኔ ይሄ ነገር ስከታተለው ዛሬ ህገ መንግስቱ እንዳይነካ የሚል የለም። እንዳይነካ ሲል የነበሩ ፖለቲከኞች አሁን በስነ ስርዓት እስከሆነ ድረስ የሚሻሻል ነገር ካለ መሻሻል ይችላል እስከ ማለት ደርሰዋል ብለዋል። በጣም እነዛ አክራሪዎች የነበሩ ፖለቲከኞች አይ ቲንክ ሀሳባቸው እየቀየሩ ይመስለኛል። ይሄ ነው አየህ፣ ውይይት ጥቅሙ ይሄ ነው። የሰውን ምንድን ነው ኢንቫይሮንመንቱን እያየ የሰውን ሁኔታ እያየ ስትሄድ እንትም ኢንፍሉዌንስ ደግሞ እድል ሰፊ ነው እና በጣም በጣም እየገረመኝ ነው። አሁን እየተቀራረብን ያለን ይመስለኛል። የሆነ ነገር እንደሚያስፈልግ እየታወቀ ነው። በተግባርም ለውጥ እየተካሄደ ነው። ምንድን ለምሳሌ ኢህአዴጎች ያቸው ኢህአዴግ አይደሉም። አሁን ኦልሬዲ ኢህአዴግ ፈርሷል፣ በተግባር ፈርሷል። ስለዚህ እሱ የሚያሳይ ምንድን ነው የዚህ ህገ መንግስት ባለቤቶች ኦልሬዲ ችግር ውስጥ ነው ያሉት። እነሱ እንኳን ኮምፕሊትሊ አዲስ ነገር እየፈጠሩ ነው። ብልጽግና ፓርቲ ብለህ ስትፈጥር ኢህአዴግን እየገደልከው ነው። በዛ ሴንሱ ሀይለኛ ለውጥ ነው ያለው እና አሁን ችግሩ ምንድን ነው? ኦፍኮርስ ብልጽግና ፓርቲ የሚቃወሙ አሉ። ለምሳሌ ቲፒኤልኤፎች እስካሁን የተቃወሙ ነው። ግን ቲፒኤልኤፎችን ቢሆኑ እንደሰማኋቸው በጭራሽ የህገ መንግስት አይነካ እያሉ አይደለም። አሁን አክቹዋሊ አስፈላጊ ከሆነ ሊሻሻል ይችላል፣ ግን በስነ ስርዓት መሻሻል አለበት ነው። እሱ ብቻ አይደለም። ከብልጽግና ፓርቲም ሙሉ በሙሉ የተቆራረጡ አይመስለኝም። ገና ጉባኤ ተጠርቶ የሚወሰን ነው እና እነሱም ቢሆኑ የሚያስቡበት ይመስለኛል። የሆነ ንግግር መሀላቸው ላይ የሚኖር ይመስለኛል። ዝም ብሎ ቲፒኤልኤፍን ገፍተህ የተቀሩት የኢህአዴግ አባል ድርጅቶች የነበሩና አጋር ድርጅቶች ጨምረ አይሚን ይህ ነው። ለውጥ ስታመጣ ችግር ለማስወገድ ነው፣ ችግር ለመፍጠር አይደለም። ችግርም አለመፍጠር ያው ችግር ውስጥ ነው ያለ ነው። በተሻለ መጠን ፖለቲከኞች የማይፈታ ነገር የለም ሊኖር አይችልም። ምክንያቱም የስልጣን ጥያቄ ነው። ስለዚህ ስልጣኑ እንዴት ነው ቀመር ነው የምትሰራው እንዴት አድርገን እንጂ የሆነ ግሩፕ ገፍተ ወይም የሆነ ግሩፕ ነው አስጨንቀ አይደለም መሆን ያለብን። እንደዛ ከሆነ አንተ እንዲወገድ ለምትፈልገው ችግር ኮምፕሊትሊ ላይወገድ ይችላል። ህዝቡ ውስጥ ለምንድን ነው መከራ ውስጥ የሚገባው?
ፖለቲከኞች ስላልተስማሙ ብቻ እና አይ ቲንክ እሱ ላይ መቀራረብ የመጣ ያለ ይመስለኛል። እኔ ግምት ነው። ኦፍ ኮርስ ፖለቲከኞች ዛሬ ተቀራረቡትላቸውና ነገ ደግሞ ተጨቃጨቁት ሰማለ። ግን ኢን ፕሪንሲፕል እስከዛሬ ድረስ አሁን ተነስተው ህገ መንግስቱን እንዳይነካ የሚል ግሩፕ ያለ አይመስለኝም። እኔ ማቀው ያለ እንግዲህ ለውጦች ወይም በሐሳብ የበላይነት የማመኑ ነገር ከውጭ በሚመጣ ጫናና ግፊት ነው ወይስ ከውስጥ ነው? በሐሳብ የበላይነት የማመንና ራስን ተከራክሮ ለመሸነፍም ለማሸነፍም ማዘጋጀት ከአንድ የፖለቲካ ፓርቲ ምንበለው ወይም ከአንድ ፖለቲከኛስ በውጭ ጫናና ግፊት በሁኔታዎች መለዋወጥ ነው መምጣት ያለበት ወይስ ነገሮችን አርቆ አስቦ አይቶ ይሄ ለሀገር ይጠቅማል ለህዝብ ይጠቅማል ብሎ ለወንበር ሳይሆን ለሀገር ክብርና ውለታ መሆን ሳልነበረበት ወይ ነው? የትኛው ነው? ሁለቱም ነው። አየህ ሁሌ ጥያቄ ስንጠይቅ ምረጥ ነው። ሁለት ነገር ታቀርብና ይሄ ነው ወይስ ይሄ ነው ትባላለህ። እና ሰው ድንብርብር ይወጣል እንዴ? መምረጥ ያለበት ይመስለዋል። ሁለቱም ይኖርን ይችላል። ለምንድን ነው ዜጋ ኢትዮጵያ ዜጋ ለምንድን ነው የማትሆነው? ዜግነት ለምንድን ነው ኢንጆይ የማታረገው? እና ማንነትህን ማደስ ሲም ታይም ላይ ትግሬ ነኝ ኢትዮጵያዊ ነኝ ማለት ለምንድን ነው የሚጨንቀው? በእውነት ኢን ሪያሊቲ እኮ እሱ ነው። አንድ ሰው ከኢትዮጵያ ወጥቶ ወደ ኬንያ መጓዝ ቢፈልግ ፓስፖርት ያስፈልገዋል። አዎ፣ መታወቂያ መለያ በተግባር ማለት ነው። እና ፓስፖርት ይዞ ነው የሚሄደው። አልፈልግም እኔ አማራ ነኝ ወይም ትግሬ ነኝ ወይም ኦሮሞ ነኝ እና ማንነት የኢትዮጵያ አይደለም ብለህ የምትኖረው ነገር አይደለም። ክልል ውስጥ አጥራ አይደለም የምትኖረው። አብረን ነው እየኖርን ያለ ነው። እና ሁለቱም ነው፣ ሁለቱም ያስፈልጋል። ምንድን ነው ከውስጥ የሚመጣ ለውጥ መኖር አለበት። የውስጥ ሪያሊቲ ስለሆነ መወሰን ያለበት። ይህ እርስ በርሳችን እየተጎሻሸምን ነው፣ እርስ በርሳችን በአይነ ቁራኛ እየተያየን ነው። ይሄ ደግሞ ሁላችንም አንወደው ነገር ነው። ጸብ እወዳለሁ ብሎ የሚያወራ ሰው እኔ ሰምቼ አላውቅም። ሰው ጸብ ይጎዳናል፣ አያስፈልገንም። ይሄ እያየነው ነው። እና ይህንን እንድናስወግድ የሚመክረን ከውጭ ከመጣ የሚረዳን ከውጭ ከመጣ ወይም ተጽዕኖ የሚፈጥር ከውጭ ከመጣ እና ያ ተጽዕኖ እኛን የሚያሳስበንና የሆነ መፍትሄ እንድናመጣ የሚረዳን ከሆነ ኦፍኮርስ። ግን የውጭ ተጽዕኖ ሲባል ምን አይነት ተጽዕኖ ነው? ለምሳሌ ያንተን ነፃነት የሚነካ ከሆነ ያንተን ሉዓላዊነት የሚነካ ከሆነ ሌላ ታሪክ ሊሆን ይችላል። ግን አንተ ኢንተርናሽናል ሪሌሽን የሚባል ነገር አለ። ኢትዮጵያ ከጎረቤትም ከሌሎች ሀገራትም ትኖራለች። ስለዚህ እነሱ እኛ ህይወት ውስጥ ቦታ አላቸው። መጥፎ ሮል ሊጫወቱ ይችላሉ፣ ጥሩ ነገር ሊሰሩ ይችላሉ። ስለዚህ እሱንም ግምት ውስጥ ታስገባለህ ማለት ነው። ጠላት ሊኖረው ይችላል ከውጭ። እሱ እንድትዳከም ይፈልግሃል። ሰው እንዳትዳከምና ራስን እንዳታጋልጥ እሱም ከንሲደር ልታደርገው ትችላለህ ችግርህን ስታስወግድ። የሁለቱም የውጭና የውስጥ ምክንያቶች ናቸው እንግዲህ ለውጥ እንድታመጣ የሚያስገድዱ። እንግዲህ አንቀጽ 47 ላይ እየተነጋገርን ስለነበረ እንግዲህ 9 ክልሎች ናቸው። 9ኙ ክልሎች ደግሞ የዚህን ህገ መንግስት ጠባቂም የሚጠብቁም እንዲጠብቁም የሚጠበቅባቸውም ናቸው። እና እነዚህ 9ኙ ክልሎችም እንዴት ናቸው ብለን እኔ እና የህገ መንግስቱ ጠባቂም እንደገና ደግሞ ህገ መንግስቱን የሚተገብሩ ናቸው። እስኪ እሱን እንየው እና ከሱ በፊት እስኪ ደዋይ መስመር ላይ ያሉ ሄሎ፣ ደዋያችን ማልበል እንተዋወቅ። ሄሎ፣ ደዋያችን ስልክ ተቋርጧል። 9ኙን ክልሎችን እስኪ የነበራቸው ተሳትፎ እና የመወሰን አቅምም ጭምር እስኪ ወል ማክበርም ማስከበርም ግዴታ እንዳለባቸው ነው የሚደነግገው። ይሄ ጥያቄ ከምን ጋር ይያያዛል መሰለ? በሀገራችን ታሪክ ከሉዓላዊነት ማነው ይሄ ከአህዳዊነትና ከፌዴራላዊነት የሚሉት አሁን ሁለት ነገር አድርገው እያቀረቡት ነው። እና የኢህአዴግ ባለስልጣናት አሁን ምን ብለው እየነገሩ ነው? ቲፒኤልኤፍ ያልሆኑ የኢህአዴግ ባለስልጣናት የቲፒኤልኤፍ የበላይነት ነበረ እዚህ ሀገር ፕሪቬል አድርጎ የነበረው የሚል ክርክር ለብዙ ጊዜ ሰምተነዋል። በተለይ አሁን ደግሞ ቲፒኤልኤፎች ከተገፉ በኋላ እዚህ አሁን የቀሩት ኦዴፓዎች ወይም አዴፓዎች አባሎቻቸው ምን ሲሉ ሰምተናል? እኛ እኮ ከዚህ ከሴንተር ነበር የምንታዘዘው ሲባል እንሰማለን በተደጋጋሚ። አክቹዋሊ ምን ስብሰባ ጠርተን የምናዘፍነው ዘፈን ሁላ ፈቃድ እንጠይቅ ነበረ ሲሉ አንድ ፖለቲከኛ ሰምቻለሁ። እና እሱ ምንድነው የሚያሳየ ልክ ነው፣ እውነት ነው። ከሴንተር ነበር የሚታዘዘው እንዴ? ክልሎች የሆኑ ሰዎች ነበሩ የሚመደቡላቸው ለአስተዳደር ስራቸው። እና ክልሎች ነፃ ሆነው የራሳቸውን ሕግ በነፃነት ሲሰሩ የቆየ አይመስለኝም። በዛ ሴንስ ነው የኢትዮጵያ ፌዴራሊዝም የእውነት ፌዴራሊዝም አልነበረም ተብሎ በብዙ ፖለቲከኞች የሚተቸው። እኔ እሱን ሼር አረጋለሁ። ምክንያቱም
የኢትዮጵያ መንግስት ኢህአዴግ ዴሞክራቲክ ሆኖ አያውቅም። አሁንም አይደለም። ሶ ዴሞክራቲክ ያልሆነ ፌዴራሊዝም ኢትስ ፋርሲክ ሊሆን አይችልም። ዴሞክራታይዝ ምክንያቱም የፌዴራሊዝም ጥያቄ የስልጣን አከፋፈል ጥያቄ ነው። የህገ መንግስት ጥያቄ የስልጣን ጥያቄ ነው። እና በስልጣን ጥያቄ ላይ ካልተስማማ የአስተዳደር ስራ ላይ ሲመጣ በተባለው በተጻፈው መሰረት ክልሎች እኩል ናቸው ይላል ህገ መንግስት በግልጽ እኩል ናቸው። እና ያ እኩልነት ግን ሊገለጽ የሚችለው ፕራይመሪሊ ህግ በመስራት ነው። አንድ ሉዓላዊ ክልል አንድ ክልል ሉዓላዊነት ስትል ህግ የመጻፍ ስልጣን አለው ማለት ነው። ከሴንተር ከሆነ ከመሃል ከሆነ ተጽፎ የሚሰጥ ወይም እኛ ሳንፈቅድልህ በጭራሽ ህግ መስራት አችልም ወይም አንተ አቅም የለህምና ውክልና ለእኛ ስጠን እኛ እንሰራልሃለን የሚባል ከሆነ እንደዛ ነበረ ጋምቤላ የተደረገው። መሬት ፌዴራል መንግስት ነበር የሚያስተዳድር የሌለ ማለት ነው። እና በዚህ ሴንስ ስታየው ክልሎች እንደተባለው ሉዓላዊ ሆነው ጭራሽ ይሄ ህገ መንግስት እኛንን የፈጠር ነው የእኛ ነው ፌዴራል መንግስቱ የእኛ ታዛዥ ነው የሚለው ነገር እስኪ እንመጣበታለን። እሱን ሀሳብ አልጨረስንም። ሄሎ ደዋያችን አሁንም ስልክ ተቋርጧል። ሄሎ ተቋርጧል። እንግዲህ ክልሎች በእንደዚህ አይነት ሁኔታ ከሆነ ደግሞ የፌዴራል ስርዓቱ እውነተኛ ፌዴራሊዝም ካልነበረ በክልሎች መካከል ያለው ግንኙነት የምንበለው ፌዴራል መንግስትና በክልሎች መካከል ያለው ግንኙነትም የጤናማነቱና የህገ መንግስት የበላይነቱን እንዴት ነው የሚታየው? እንግዲህ ህገ መንግስት ስለማሻሻል እየተነጋገርን ስለሆነ ለማሻሻል ሳሳቡ እድሉ የሚኖር ነበር ወይ ነው? አግን አሁን ጤናማ እንዳልነበረ ራሳቸው ፕሌየሮች ተጫዋቾቹ እየነገሩን ነው። ጤናማ አይደለም ብለውናል። ጤናማ አይደለም ብቻ ሳይሆን አፍርሰናል እያሉ እንዴ። ኢህአዴግ እኮ በህዝብ ተመርጫለሁ የሚል ድርጅት ነበረ። በህዝብ ተመርጫለሁ ያለም ድርጅት እኮ ነው ራሴን አሁን አፍርሻለሁ እያለ ያለው እና ይታይ በህዝብ ከተመረጠ ለምንድን ነው ራሱን የሚያፈርሰው? እሱ ራሱ መመለስ ያለበት ጥያቄ ነው። ምን ማለት ነው በህዝብ የተመረጠ ድርጅት ፈረሰ ማለት? ኢህአዴግ አሸባሪ ነኝ ብለው ያውቃል? ምን ማለት ነው እሱ? ዴሞክራቲክ የሆነ መንግስት እንደዛ ይላል? ኢህአዴግ ባለስልጣናት ስልጣንን ለግል ጥቅማችን ነበረ የምናውለው ብለዋል። እንዴት ነው ከዴሞክራሲ ጋር የምታያይዘው? እና ችግር አለ። ችግር መኖሩ ሁሉም ኢህአዴግ ድርጅቶችና ሌሎችም ድርጅቶች አምነዋል። ያላመነ የለም። አሁን ችግሩ ያለው ምንድነው? የተረፈው ችግር እንዴት አድርገን ከዚህ ችግር እንውጣ ነው። ችግሩ እንዴት ይታከም ነው? እና አሁን ደግሞ የቅድም ደዋዩ እንደነገረ የደቡብ ውስጥ ያሉ ዞኖች ስቴት መሆን እንፈልጋለን ያሉ ሶ ስቴቶችም እየበዙ ሊሄዱ ነው ማለት ነው፣ ሊጨምሩ ነው። ሶ ከህግ አገዛዝ ይልቅ የፖለቲካ ክራይሲስ ውስጥ ነው ያለ ነው። የህገ መንግስቱ አንቀጽ 104 ነው እንግዲህ የህገ መንግስት ማሻሻያ ሀሳብን ስለማመንጨት ነው የሚለውና ህገ መንግስቱ ወደ 24 ዓመት ያልፎታል እንግዲህ ከ80 ሰባት ዳር 29 ጀምሮ እንግዲህ ወደ 14 15 ዓመት እንግዲህ ወደ ወጣትነቱም እየሄደ ነው። ባለፉት ዓመታት ደግሞ እንግዲህ ወደ 20 ምናምን ማለት ነው እንግዲህ 20 ምናምን ዓመቱ ነው የወጣትነት እድሜውን እያጋመሰው ስለሆነ ማለት ነውና ለመሻሻልም የነበረው እድልስ ምን ይመስላል የሚለውን እናያለን። ደዋይ መስመር ላይ ያሉ ሄሎ ደዋያችን ማልበል ሄሎ ሄሎ ማልበል እንተዋወቅ። ወልዳምን ይባላል ከአዋሳ ይቀጥሉ። እሺ እንግዲህ እኔ ያው የህገ መንግስቱን ማሻሻል ሲባል ቀደም እናንተም ስታነሱት የነበረው ነገር ህገ መንግስቱ መሻሻል እንዳለበት ይታወቃል። ግን አሁን ምናልባት ኢህአዴግ የብሔር ብሔረሰብ ያማከለ ፓርቲዎች ተቋቁመዋል። አሁንም አሉ። በነገራችን ላይ ብሔር ብሔረሰቦችን ነጻ ወጣን እየተባለ ነበር መጀመሪያ ሲባል የነበረው። ህገ መንግስቱ ደግሞ እነሱን በማማከለ መልኩ ሳይሆን ያው እነሱ እንደውም አሁን እየታገሉ እንደሆነ በሚመስል መልኩ ተቋቁመዋል። ስለዚህ ለምንድን ነው አሁን ህገ መንግስትን ማሻሻል ሲፈለግ አንቀጽ 39 ለምንድን ነው በቀጥታ የማይስተካከለው? ምክንያቱም ችግር ያለው አንቀጽ 39 ላይ ይመስለኛል እኔ። ምክንያቱም አንቀጽ 39 የራስን እድል በራስ መወሰን እስከ መገንጠል ነው የሚለው። መገነጣጠል በመጀመሪያ የሚፈቅድ ህገ መንግስት ጤናማ ነው ወይ ነው የኔ ጥያቄና ከዚህ መሰረት እስኪ ምን ትላላችሁ ለማለት ያክል ነው የደወልኩት። በጣም ጥሩ እናመሰግናለን ስለደወሉልን። አመሰግናለሁ። መልካም። ያው ቅድምም ያነሳዋት ነበርና ለመሻሻልስ እድሉ ነበረ ወይ ሀሳብ የማመንጨቱ የምንበለው ለመሻሻልስ እድሉ ነበረ ወይ የሚለውን አሁን ደዋያችን ደግሞ አንቀጽ 39 እንዳውም የሚለያየን ነው የሚያቀራርበን አይደለም፣ የትኛው አንቀጽ ይሻሻል እያልን አይደለም እኛ፣ ግን እንዴት ይሻሻል የሚለውን ሂደቱን ነው የምንነጋገርበት። እና እስኪ ቀጥሉ። እድሉ ነበረ ያልነበረው ፍላጎቱ ነው።
ማለት ያደረጎች በተረጋጋሚ ሰምተናቸው እናቃለን የህገ መንግስት የሚሻሻለው በእኛ መቃብር ነው ያሉበት ጊዜ ወላለ በጣም ስትሬንጅ ነው በጣም ነው የሚገርም ያደረጎች ስለዚህ ህገ መንግስት ያወሩ ስለዚህ ህገ መንግስት ያወሩ መሆናቸው እስክትጠራጠር ድረስ ነው እንዳልከው 104 እና አንቀጽ 104 እና 105 ስለማሻሻያ ህገ መንግስቱ እንዴት እንደምታሻሽል ነው የሚነግረ ያደረጎች ግን ይሻሻል አይፈልጉም እኛ በህይወት እያለን አይሻሻልም ነው እንዳሉትም በህይወት እያሉ ሳይሻሻሉ ያው ያደረግ ጠፋ ማለት ነው ከሰመ እና ፍላጎቱ ስላልነበራቸው ነው እንጂ ኦፍኮርስ አቅሙ ነበራቸው ማሻሻል ይችሉ ነበር ከፈለጉ አሁንም ኦፍኮርስ ይሻሻላል ይሻሻላል ብዬ ነው ማስበው በተግባር እየተሻሻለ ነው ኢህአዴግ እየከሰመ ከሄደ አዲስ ፓርቲ ከመጣ እና ፕሮግራሙ ትንሽ ለየት ያለ ፓርቲ ከመጣ ሁለቱንም ባላንስ አረጋለሁ የዜግነት ጥያቄንም ለመመለስ ሞክራለሁ የማንነት ጥያቄንም እንደዚሁ መልሳለሁ ስለዚህ ሁለቱን ለመመለስ ምትፈልግ ሁለቱም እኩል አይተ መመለስ ምትፈልግ ከሆነ ደግሞ የተለየ አይነት አጀስትመንት ያስፈልጋል የዚህ ህገ መንግስት ልክ እንደተባለው ለምሳሌ 39 ምን ፈልጋው አንቀጽ ነው ወይ በርግጥ ምን ፈልጋው አንቀጽ ነው የሚሉ አሉ አያስፈልገንም የሚሉ አሉ እሱ ነው እንግዲህ ዲቤት ተደርጎበት ፋርዘር ውይይትና ክርክር ተደርጎበት ኢትዮጵያ ህዝብ የሚፈልገው ነገር ይወሰናል ማለት እኔ አንቀጽ 104 ላይ የሚለው አንድ የህግ መንግስት ማሻሻያ ሐሳብ የህዝብ ተወካዮች ምክር ቤት በ2/3 ድምጽ ሲደግፈው ወይም የፌዴሬሽን ምክር ቤቱ በ2/3 ድምጽ የደገፈው ምን ማለት ነው ይሄ የሚለው ነው እስኪ ለምሳሌ አንቀጽ 39 አለ አይደል አንቀጽ የተወካዮች ምክር ቤት ስብሰባ ጠርቶ አጀንዳ ሲይዞ አንቀጽ 39 አጀንዳ ይያዝልኝ እኔ እንዲቀየር ፈልጋለሁ ሊል ይችላል ሰው ወይም ሌላ አንቀጽ ሊያስይዝ ምንድነው አጀንዳ አርጎ ሊያስይዝ ለዚህ ይችላል ሰው ምንድነው የሚደረገው አዎ መለወጥ አለበት 39 ምንድነው ማስቀረት አለብን ወይም ትንሽ ሞዲፋይ ማድረግ አለብን ለምሳሌ ያለምንም ቅድመ ሁኔታ የሚለው ነገር እናስወግደው ትንሽ ከባድ እናርገው በጣም ቀለለና እንድንለያይ እንጂ አብረን እንድንቆይ የሚያስችላል ለሚሄ ነገር እና ትንሽ እናስተካክለው ተብሎ ዲቤት ይደረጋል ፓርላማ ውስጥ ፓርላማ በቮት 2/3 አዎ ለውጥ ያስፈልጋል እንደዚህ አይነት ካለ ወደሚቀጥለው ፓርላማ ወደ ተወካዮች ምክር ቤት ተላልፋል ኢኒሼት ለማድረግ ነው ከዛ በኋላ ደግሞ ኦፍኮርስ እንደያንቀጹ የትኛው አንቀጽ ነው ማሻሻል የምትፈልገው ሁሉም አንቀጽ በኩል መንገድ በአንድ አይነት መንገድ አይደለም ተሻሽላቸው አሁን 39 ነው ማሻሻል ሁሉም ስቴቶች ሁሉም የኢትዮጵያ ክልሎች መስማማት አለባቸው እነሱ ካልተስማሙ የተወካዮች ምክር ቤት ካልተስማማ የፌዴሬሽን ምክር ቤት ካልተስማማ ኦፍኮርስ ሊሻሻል አይችልም እና ሊሻሻል ግን ይችላል ኢን ፕሪንሲፕል የተሰጋ አይደለም የፌዴሬሽን ምክር ቤት በ2/3 ድምጽ የደገፈው ወይም ከፌዴሬሽኑ አባል ክልሎች ውስጥ 1/3 የክልል ምክር ቤቶች በድምጽ ብልጫ የደገፉት ነው ለምሳሌ ይሄ ለማቅረብ ነው ሐሳቡን ማመንጨት ነው ለማቅረብ ነው ይሄ እንዲቀየር እንፈልጋለን እንዲሻሻል እንፈልጋለን ለማለት ነው እነዚህ ያሻሻይ ኃይሎች አይደሉ አሁን ለምሳሌ በተወካዮች ምክር ቤት ቀረበ ብንል ተወካዮች ምክር ቤት የህዝብ ነው ውክልናው ያንዳንዱ መራጭ 100 ሺህን የሚወክል ነው አንድ ተመራጭ እዛ ያለው አንድ አባል ማለት ነው ምክር ቤቱ አባል ህዝቡ ጋር ያለውን የውክልና ጉዳይን ወስደን እንየውና እነሱ ሐሳቡን አመንጭተው አጀንዳ ሲይዘው ተነጋገሩበት ህገ መንግስቱ እንዲሻሻል የማረጉ ነገር ሐሳቡን ካመነጩ በኋላ እንዴት ነው የሚለውን እስኪ ቀጣው ሂደት ምንድነው አው ሐሳቡ ካመነጩ በኋላ ከተስማሙበት ወዴት ነው የሚያስተላልፉት እንደ ለህዝብ ውይይት ይቀርባል ማለት ነው ለውይይት ነው የሚቀርበው እነሱ የሚወስኑት ነገር ያለም ከዛ ለውይይት ቀርቦ ከዳበረ በኋላ ምን ያረጋሉ ክልሎቹ ቮት ያረጋሉ ማለት ነው የክልሎቹ መንግስታት ያዩታል ወደ 105 ይሄዳል ማለት ነው እንደዛ አሁን 104 እና 105ን አንድ ላይ ምን ያያይዘው ከሆነ ለምሳሌ ከክልሎችም ይሄ ጥያቄ ሊቀርብ ይችላል የህብረተሰቡ ተወካዮች ነን ብለው የሚመጡት ለክልል የሚያቀርበው ከክልል እንደገና ደግሞ ወደ ተወካዮች መምጣቱና የሚወያዩበት እንደውም የመጨረሻው ምንድነው የሚለው ህገ መንግስቱ ለሚመለከታቸው ክፍሎች ይቀርባል ነው እነዚህ ለሚመለከታቸው ክፍሎች እነማን ናቸው የሚለው ነገር እንደዛ ናቸው እዛ 104 እንዳልኩ እንዳንቀጹ ነው የትኛው አንቀጽ ነው እንዲሻሻል የምትፈልገው ለምሳሌ ከአንቀጽ 50 ከሆነ ማሻሻል የምትፈልገው ምናልባት ሁሉም ክልሎች መስማማት የለባቸው አንቀጽ 39 ከሆነ ግን ሁሉም ክልሎች መንግስታት መስማማት አለባቸው በ51% ይላል አዎ ሶ እንደዚህ አንቀጽ ነው 39 ከሆነ የምትፈልገው ለሁሉም ክልሎች መንግስታት ማቅረብ መቻል አለበት ሶ የ9ኙ ክልሎች መንግስታት መቀበል መቻል አለባቸው እሺ ይሻሻል አንድ እንኳን አይሻሻልም ካለ ሀረሪ አይሻሻልም ካለ አይሻሻልም ይሞታል ማለት ስለዚህ ከ9ኙ ክልሎች
ቪቶ ማድረግ ይችላል ነው? አዎ ከአንቀጽ 13 ጀምሮ እስከ 44 አዎ ያሉት አንቀጾችን በተመለከተ ያ ምዕራፍ 3 ስር የተደነገጉት ማለት ነው ለምንድን ነው እዛ የተደረገው? ለምሳሌ እንደ ባጭሩ ነውና እንደዛ ማድረግስ ለምንድን ነው ያስፈልገው? አንዱ ጋር ላላ አንዱ ጋር ጠበቅ ማድረግ እንደምትሰጠው ዋጋ ነው። ለሁሉም አንቀጾች እኩል ዋጋ ላትሰጥ ይችላል። ባይዞ የኢትዮጵያ ብቻ አይደለም የተለመደ ነገር ነው። የተለያዩ ሀገሮች ለተለያዩ አንቀጾቻቸው የተለየ ቦታ ይሰጣሉ። ለምሳሌ ፈረንሳይ ሀገር ብትሄድ የፈረንሳይ ስቴት ሪፐብሊክ መሆኑ በጭራሽ አይቀየርም። በሕገ መንግስታቸው መቀየር አይችልም። ኢንዶኔዥያ ብትሄድ የኢንዶኔዥያ አንድነት የሚነካ ነገር አይሰራም። አሜንድመንት አታረግም ይለዋል። ጀርመን ሀገር ብትሄድ ሂማን ራይትን በተመለከተ ማሻሻያ አይደረግም ሁላ ይላሉ። እንደ የፍላጎት ነው። የሀገር ሪያሊቲ ታጠናና ለኢትዮጵያ ለምሳሌ ኢን ዘ ኬዝ ኦፍ ኢትዮጵያ ለኢትዮጵያ የሚመቻት ምን ቢሆን ነው? የትኞቹ አርቲክሎች በጣም ቢጠናከሩ የትኞቹ በጣም ለምሳሌ አርቲክል 39 ነው ሰለ 39 ይቅርታ አቶ ብልጌታ ልንመለሳለን። ሄሎ ደዋያችን ማልበል እንተዋወቅ። ስለዚህ የሚች አብሮይስትልን ይከተሉ አስተያየት ጥያቄ። እሺ አቶ ሙልጌታ እኔም ጠይቆት ያው ፋስታውትን ሪፍሌክሽን ብዙ ጊዜ ከህገ መንግስት ማሻሻያ ጋር የሚነሱት ነጥቦች ከሂደት ጋር የሚያያዙ ናቸው። የተሳትፎን በተመለከተ ሁሉም ቡድኖች አልተሳተፉም ሂደቱ ላይ የሚሉ ያው ህገ መንግስት በእርግጥ መሰረታዊ የሀገሩ ህግ እንደመሆኑ ሁሉም የሚመለከተው ቡድን መሳተፉ ተገቢ ነው፣ ይጠበቃል። አይዲያሊ ግን ሁልጊዜ የሂደት ችግር የውጤት ችግር ያመጣሉ ነው መደምደም ይከብድ ይመስላል። ስለዚህ ውጤት ላይ ስፔሲፊካሊ እንደዚህ አይነት ጥያቄ የሚያነሱ ሰዎች አንድ በአንድ ሰብስታንሱ ላይ በህገ መንግስቱ እንዲመሆን ሲገባው እንዲመሆን አልቻለም በሚል ደረጃ ማለት ሰብስታንስ ያለው ዲስከሽን እስካሁን ድረስ ብዙም አይታይም እና ከዚህ አንጻር እሱ ምንድን ነው ያሉት አስተያየት ተረድተውታል? ጥያቄውን እስኪ ግልጽ ያድርጉልን ለተመልካችም ለእኛም ግልጽ እና መልስ ለመስጠትም እንዲያመች ማለት ነው። አጠር አድርገው ነው ግልጽ ያድርጉልን እስኪ። ያ አሁን ብዙ የትኛውም ህገ መንግስት ይመስለኛል በኤሊቶች መካከል የሚደረግ ባጌን ነው አጀማመሩ። ሁልጊዜ ሁሉም ህብረተሰብ ተሳትፎበት አይደለም ህገ መንግስት የትም ቦታ ሊጀምር የሚችለው። የተወሰኑ ህብረተሰቡን እንደሚወክሉ የሚገመቱ ቡድኖች ወይም ፓወር ያላቸው ቡድኖች በህገ መንግስት ይጽፋሉ። ከዛ በእነሱ መካከል ምክንያታ የሚባል በምነሳለ ሲባል ህገ መንግስት ተብሎ ይቆጠራል ማለት ነው ሰነዱ። ከዛ በኋላ በጊዜ ሂደት እየተሻሻለ የህብረተሰቡ ተሳትፎ፣ የጊዜ ለውጥ፣ አዳዲስ ዴቨሎፕመንቶች እነዚህ ሁሉ ተጽዕኖ እያደረጉበት በንጽጽር ያው ወደ ህዝቡ ፍላጎት እየተቀራረበ ይመጣል ማለት ነው ሰነዱ በዲሞክራሲያዊ ሂደት እንጂ አንድ ጊዜ ፐርፌክሽን ሁሉም ህብረተሰብ የተሳተፈበት የሁሉም ህብረተሰብ ሀሳብ ምስል የሚንጸባረቅበት ህገ መንግስት ለማግኘት ያው ፍላጎት ይኖራል፣ ምኞት ይኖራል። ግን ይሄ አስቸጋሪ ሁኔታ ነው ይመስለኛል በተግባር ደረጃ። ስለዚህ እኛም ሀገር ጋር ሲመጣ ያው ህገ መንግስቱ ብዙ ጥያቄዎች አሉት፣ ብዙ ልዩነት፣ ብዙ ህዝብ ያለው ሀገር እንደመሆኑ ግን ለመጀመሪያ ህል አንዳንድ ቡድኖች ተሳትፈዋል፣ አንዳንዶችም ሁሉም የሚመለከተው አካል የሚወክሉ ቡድኖች ተሳትፈዋል የሚሉም አሉ። ግን ዞሮ ዞሮ አንዳንድ በጊዜው ተጽዕኖ መፍጠር የሚችሉ ቡድኖች ተሳትፈውበት ይህን ሰነድ አዘጋጅተው ህገ መንግስት ተብሏል እና ህገ መንግስቱ ላይ በግልጽ የኛን ፍላጎት እንደ ህዝብ ወይም የተለያየን ቡድኖች ፍላጎታችንን አያወክልም ብለን የምናስባቸውን ነገሮች እየነቀስን እያወጣን አማራጭ ሀሳብ እንደውም አማራጭ አልተርኔቲቭ ህገ መንግስት እኮ ራሱ እየተዘጋጀ በየሶሻል ሚዲያው በየተለያዩ ሚዲያዎች ሊለቀቅ ለዲስከሽን መነሻ ሊሆን ይችላል። በጣም ሊበረታታ ይገባዋል። ዝም ብሎ አየር ላይ እየተንሳፈፈ ነገር ህገ መንግስቱ ፕሪያምብሉ ምንም ትሱ እንደዚህ በሚል ደረጃ
ምንም ማጨበጥ ከሂደት ጋር ብቻ የተያዛል። አልተሳተፍንበትም አልተሳተፉበትም ምናምን በምን ደረጃ አሚን አይዲያ ላይ ጥሩ ነው፣ ግን ባለመሳተፋችን ምክንያት ውጤቱ ላይ ያሉት ነገሮች ብዙም አይነገሩም እና ያው በተቻለ መጠን እንግዲህ ይሄን ያህል ነው ግልጽ ለማድረግ የምችለው። እና ይሄን ምን ይመስሎታል ማለት አሁን ያለው ዲስኮርስ ወደ ሰብስታንስ የተሸጋገረ ነው ወይ ያለው እና እዚህ ላይ ብዙም በጣም ጥሩ እናመሰግናለን ለሀሳቦት። ውይይታችንን እንመለስበትና እሳቸውም ጠይቀዋል የተሳትፎም የእድልም የምኞትም ጉዳይ አንስተዋልና ለውይይት መቅረብ አለበት፣ የተወሰኑት የህብረተሰብ ክፍሎች ብቻ የሚሳተፉበት በኤሊቶች መካከል የሚደረግ ነው የሚል ነው ያነሱት። መጀመሪያም ጀምረን ያቋረጥነዋለና ይቀጥሉ እስኪ። ቤዚካሊ እሳቸው ያሉት እውነት ነው፣ ትክክል ነው። መታሰብ ያለበት እኔ የሚመስለኝ ለምሳሌ የህገ መንግስት ሲጻፍ ኢትዮጵያ ህዝብ መክሮበታል ወይ ተሳትፏል ወይ ምን የሚለው የተለያየ አስተያየት ይቀርባል። አንዳንዱ ኦፍኮርስ ተሳትፏል በቂ ሰው ነበረ ይላሉ ኢህአዴግና ኢህአዴግ ደጋፊዎች። አይ አይደለም ኢትዮጵያውያን አልተሳተፉበትም ጥቂት ሰዎች የሰሩት ነው ይላል። አሁን እኔ ይሄ ዲቤት በጣም ኢምፖርታንት አይመስለኝም አሁን ዛሬ። ምክንያቱም ዛሬ ይሄ ህገ መንግስት የመቀየር ስልጣን አለው ኢትዮጵያ ህዝብ አለ። ከፈለገ ማሻሻል ይችላል፣ ካልፈለገ ቀደም መጣል ይችላል። ምክንያቱም የሰፊውዝ ሉዓላዊነት ያረጋገጠ ህገ መንግስት ነው ይሄ። የዚህ ህገ መንግስት ባለቤት ህዝቡ ነው። ስለዚህ አሁን ይሄ እንዴት ነው የተፈጠረው? እሱ ችግራችን መሆን የለበትም። አሁን እንዴት እናርግ ነው? ለምሳሌ ስህተት ተሰርቶ ከሆነ ከዚህ በፊት አሁን ማረም እንችላለን ወይ ነው? ኦፍኮርስ እንችላለን፣ ማረም እንችላለን። አሳታፊ ካልነበረ አሁን አሳታፊ ማድረግ እንችላለን። አንዳንዴ ህገ መንግስት መጀመሪያ ሲፈጠር ሳያሳትፍ ይቀርና በሂደት ግን እያሳተፈ ሄደው ያ ህገ መንግስት ተቀባይነት እያገኘ የሚሄድበት ሰዓትም አለ። ይነው ጻፊው አይደለም ማን ጻፈው ወይ እንዴት ጻፈው አይደለም ዋናው ቁም ነገር፣ የተጻፈው እንዴት ተገበረ ነው ዋናው ነገር። እና አሁን ህዝቡ እንዴት ያየዋል? ሚኒንግ ሌጂትመሲ አለው ተቀባይነት አለው ወይ? ይሄ ህገ መንግስት እኮ ኢትዮጵያ ዛሬ ከተቀበለው ላይነካም ይችላል። እና ህዝብ ማሳተፍ ዋናው ምንድነው? ዴሞክራቲክ ሶሳይቲ ስለሆነ መፍጠር የምንፈልገው፣ ዴሞክራሲ ማለት ደግሞ ህዝብ አገዛዝ ስለሆነ እኛ ይሄ ቸገረን አንድ ጊዜ መፈጠሩ አይደለም አለመፈተሹ ነው፣ አለመታየቱ እንደገና ነው። እንደገና የሚታይበት አጋጣሚ ቢኖር ኖሮ ይሄ ህገ መንግስት እየተፈተሸ ማንፈልገው እየጣል ምንፈልገው እየጨመር እያሻሻን ህገ መንግስታቸው ሆኖ ሊቀጥል ይችል ነበር። እኛ ጋር ግን ቅድም እንዳልነው አንድ ነገር ትፈጥርና አንተ ከመሞትህ በፊት ህገ መንግስቱ አብሮ ይሞታል። እንደዚህ ነው የተለመደው የጃንሆይ የደርግ ምናምን ያየ ነው። እና አሁን እኔ ባለፈው ጭቅጭቅ ባለፈው ያለውን ጭቅጭቅ አቆመን ከአሁን ወዲያ አሁን ሌላ እድል አግኝተናል። ኢትዮጵያ ሌላ ታሪክ የሚፈጥርበት ሰዓት ላይ ደርሰናል። ይሄ ነገር እንዴት ነው አድቫንቴጅ ምን መታበት? ሲሪየስሊ እድል ተሰጥቶናል። እንዳዲስ ለመጀመር እንዳዲስ ማለት ከዚህ በፊት የተሰሩ የምንላቸው ችግሮች አንስተን ለመወጋገዝ ሳይሆን እኔ አንተን ለማውገዝ አንተ አጥፍተሃል ብለህ አይንህን ለማጥፋት ሳይሆን በተቻለ መጠን እነዛ ስህተቶች እንዳይደገሙ ይጠናሉ፣ ይታወቃሉ። ከዛ እነሱ በማይደገሙበት መልኩ አዲስ ኤክስፐሪመንቴሽን አዲስ ሙከራ የምናደርግበት ጥረት እናደርጋለን። አዲስ ማለት ነው። ለዚህ ነው ለምሳሌ 39 ቅድም የጠየቁት 39 በጣም አጨቃጫቂ አንቀጽ ነው። የኢትዮጵያ ሕዝብ ይምረጥና 39 ከፈለገው ይቀጥል ካልፈለገው ይውደቅ ነው። እንደም ብዙዎቹ ኢትዮጵያ በርካታ እድሎችን አጣለች። 1950 52 53 የነበረው 66ቱ እንደገና የ83 92 2000 አምስት በፈረንጆች ወይም 1997 የ2002ቱንም እንደዚህ ያነሳሉ። እና በርካታ እድሎችን እያመከንን ትውልድ እየገበርን እዚህ ደርሰናል ይላሉ። እና ይህንን ህገ መንግስት እንደውም ለማሻሻል በጣም ከባድ ነው የሚሉም ሰዎች ይደመጣሉ። ምን ይላሉ? እውነት ነው ወይ ነው ይህን ህገ መንግስት ማሻሻል ሂደቶቹ ከባድ እንዳልኩ ነው ቅድም እንዳልከው ነው። አንተ ምን ማለት ነው? ኃላፊነት ተሰማሃል ወይ ነው ይሄ። የጸብ ከሆነ ለምሳሌ ቲፒኤልኤፍ አሁን በጭራሽ እኔ የዚህ የለውጥ አካል መሆን አልፈልግም ካለ ይሄ ህገ መንግስት አይሻሻልም። አይሚን እሱ ነው ፋክቱ። ሌላ ታሪክ መፈጠር አለበት። ይህ ምክንያቱም ኢህአደግ ሬቮሉሽን አካሄዱ አይደለም ለውጥ እያመጣ ያለው። ኢህአደግ ራሱም በራሱ ለማሻሻል በሚያደርገው ጥረት ነው። ለምሳሌ ኢህአደግ ከጫካ ሲገባ ደርግን ኮምፕሊትሊ ደምስሶ ነው። አሁን እንደዚህ ነገር ስላልሆነ ችግር ተፈጠረ። ግማሹ ኢህአደግ መለወጥ ይፈልጋል፣ ግማሹ ደግሞ እና ትግራይ ካልፈለገ ትግራይ የፌዴራል መንግስቱ አባል ነው፣ የዚህ የፌዴሬሽኑ አባል ነው እና አንቀጽ 105 መሰረት እምቢ ካለ ምንም ማሻሻያ ማድረግ አትችልም ከአንቀጽ 13 እስከ 44 ባሉት ነገሮች።
ሶ ሌላ የፖለቲካ ሪዞሉሽን ይፈልጋል ማለት ነው። ያ ደግሞ አዋጭ ነው ወይ? ለምሳሌ ናፖሊዮን ቦናፓርትም ማውቴዱንግም ፓወር ግሮስ ፍሮም ዘ ባረል ኦፍ ጋን ስልጣን ከጠመንጃ አፈሙዝ ይመነጫል ይሉ ነበርና ይሄ ነገር ባለንበት አሁን በ21ኛው ክፍለ ዘመን ከጠመንጃ አፈሙዝ ነው ወይንስ መምጣት ያለበት ከምርጫ ቦርድ ማን ከምርጫ ካርድ ነው ከምርጫ ሳጥን ነው መምጣት ያለበት የሚለው ነው። ምክንያቱም ነገሮች በተቀያየሩ ቁጥርና የመቀያየር ድላቸው በጣም በፈጠነ ቁጥር ከወቅቶች ቀድሞ መሄድ ከሁኔታዎች ቀድሞ መሄድና እነዚህን ችግሮችም ገምቶ እንዲቀነሱ ቢያንስ ማስቀረብ ባይቻል እንዲቀነሱስ ማድረግ አይቻልም ወይ የሚለው ነገር ነው ማየትና ለዚህ ህገ መንግስት መጀመሪያው ነው 1987 ዳር 29 ሲጸድቅ ያለው ሁኔታ ይታወቃል። ከዛ በፊትም የተከፈለው በሽግግሩ ጊዜ ነው ክልሎችም የተዋቀሩትና ምን ይላሉ በዚሁ እናጠቃለን። ይኸውልህ አሁን ሁሉም አጋሮችና የኢህአዴግ ድርጅቶች ቲፒኤልኤፍን ሳይጨምር ኦልሞስት ተስማምተው የብልጽግና ፓርቲ ፈጥረዋል። ለምንድን ነው ቲፒኤልኤፍን ማሳመን ያቃታቸው? እኔ እሱን አላውቀውም። መልሱ ይነግረኝ ሰው ይሄ የብልጽግና ፓርቲ ቢነግረኝ ደስ ይለኛል። ለምንድን ነው ቲፒኤልኤፍ እያስቸገረ ያለው? ለምንድን ነው ጆይን አላደረግም ያለው? ቲፒኤልኤፎችም እየተናገሩ አይደሉም? ምንድነው አንድ ጊዜ ያካሄዱ ነው ይሉሃል፣ አንድ ጊዜ ጉባኤ አልተጠራም። ቴክኒካል የሆኑ ነገሮች ሲነሱ ነው የምትይው። ኢን ፕሪንስፕል ግን ይቀበሉታል ወይ? ኦኬ እንቀበላለን ካሉ የጎደለው ምንድን ነው? ይሄ ተብሎ ኢትዮጵያ ህዝብ ለምንድን ነው የማይነገረው? በብልጽግና ፓርቲ በኩልስ ቲፒኤልኤፎች እስካሁን ያልገቡት እንደዚህ አይነት ችግር ስላለ ነው። ይሄ ሞክረን ነበር፣ ይሄ ነገርን አልተሳካም፣ ወይም ይሄ ተሳክቷል። ለምንድን ነው እሱ ላይ ህዝቡ እንዲሳተፍ የማይደረገው? አንተ ያልከው አይነት እንዲመጣ ወደ ጠመንጃ መሄድ፣ እንግዲህ ጠመንጃ የያዙ ሰዎች ጠመንጃቸውን መጠቀም ከፈለጉም ይከለክላቸው የለም፣ መጠቀም ይችላሉ፣ ሊጠቀሙም ይችላሉ። አዋጭ ነው ወይ? ግን ማን ነው የሚጠቀመው? እሱ እንደገና ህዝብ ይሞታል። አሁን ለምንድን ነው የሚሞተው ህዝብ? ምን ሊያገኝ? ከዚህ በፊት ሞቶ ምንድን ነው ያገኘው? አይም ሹር አሁንም ሌላ ጦርነት ቢካሄድ የተሻለ ነገር የምናገኝ አይመስለኝም። ይልቅ ያልሞከርነው ነገር በሰላም ተነጋግረን አዲስ ሙከራ የምናደርግበት እድል ብንፈጥር ነው የተሻለ ይመስለኝ። ግን እሱም ለማድረግ አየህ፣ አሁን የያዝነው አንዱ አንዱን ሲያወግዝ ነው የምትሰማው እንጂ ኬዙ አያቀርብልህም። ችግራችን ይሄ ነው፣ በዚህ ምክንያት እንደዚህ አላረግንም፣ እንደዚህ ሞክረን ነበረ፣ እከሌ እንደዚህ አላረገም ቢባል ሁለቱ ፖለቲከኞች ቲፒኤልኤፍ እና እነዚህ በዚህ ወገን ያሉት ደግሞ ሌሎች ፖለቲከኞች ኬዛቸውን ለህዝብ ያቀርቡ እና ህዝብ መሀል ገብቶ ፕሬሸር ማድረግ ቢችል፣ አይ አንተ ተው የሚልበት መንገድ ቢኖር አይ ቲንክ ፕሊዝ አብረን ነው መቀጠል የምንችለው። በጣም ጥሩ። አቶ ሙሉጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የህግና አስተዳደር ጥናት ኮሌጅ የህግ መምህር ለሰጡን ማብራሪያ በጣም እናመሰግናለን። ሳምንት በሌላ የህገ መንግስቱ ድንጋጌ ብንገናኝ መልካም ፈቃዶት ከሆነ ከአንቀጽ 39 ብንጀምር እሱን ያው ቃል ማስገባት ባይሆንም ማለቴ ነው። ለማንኛውም በድጋሚ አመሰግናለሁ። ሌላ ጊዜ ሳምንትም ሊሆን ይችላል እንገናኛለን። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የካስማ ፕሮግራም ስትከታተሉ ለነበራችሁ፣ ለደወላችሁ፣ ለመደወል ማስባችሁ ላልተሳካላችሁ፣ ለሁላችሁም ጊዜያችሁን ሰውታችሁ ወዳችሁና ፈቅዳችሁ ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው መልካም ሳምንት እንመኝላችኋለን። ሰላም።